أديس أبوان بماتا يدمك أوت أصدناكي أو تشو بروجكت بزاري زكستاتشن يا إثيوبيا ويان يا غرابيت يا أفريقيا ويان من ناقشاونا تشون مديناتشن أديس أبوان بماتا ياشبرقوات أصدناكينا أصدمامي بروجكتوتشن يا من ناسك أنا تشو يهونال بقوي تاتشن مديناتشن أديس أبوان لكندسما وبنا ماراكي أبوايا درقوات أصغرامي بروجكتوتشن يا من ملكاتيون انتيهم دمو كاسمونو بوج أغر استاندارد يا تليايو زمناو تكنولوجيز تغط مولاتو يتسرو اجيك اس دمامي پروژكتوشن جامرو يالتو رالاتو ادا ديس بكتماو يتسرو گزوف پروژكتوشن اندهم كزيو غرابت هيازم يتلايو اس گرامي مرجاوشن يمن نگراتشونال ود يتكبراتشونا يتودداتشو يهولو ديلي بيت سبوتاتشن اسكا پروگراماتشن فسامي عبراتشون تكو يوزند يا اكبروت كبجاتشن نو يال بك إرميا اندازي عينت عدادتسنا وقتاوي تكوس مراجعوك اندي درسوت چانلتشن سبسكرايب فيديونم لايك ومادرك بيت سبوني كلاك الويال ويدا مراجعو الناس هالفات አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን የሚመጥኗትና ገጽታዋን የሚቀይሩ የተለያዩ ግዙፍ ሜጋ ፕሮጀክቶች ተሰርተዋል። እንዲሁም ደግሞ ለተቀን እየተሰሩም የሚገኙ የተለያዩ ትላልቅ ፕሮጀክቶች ይገኛሉ። كزين بفيتم لازب يميا غلقلونا لا تريست مسل مهوني ميشلو اند اندنات بارك وداجنات بارك كتر اندنا هولت عبرهوت بيتا مزعف يا انتوتو بارك انديوم دمو باك اربو يتا مرقو يا عدو عدل متاسبيام بمياز كرم هونيتا مالتم على ماك افدرجات شونيزو لازب اغلقلوت كفتونو يكينيالو አሁን ላይም ከበፊቱም በተሻለ ሁኔታ ማለት ይቻላል የኢትዮጵያውያን የጋራ ቤት የአፍሪካውያን መናገሻ የሆነችው መዲናችን አዲስ አበባ ለማዘመንና የዓለማችን ምርጥ ጽዱ ውብ ከተማ ለማድረግ የተለያዩ ከተማዋን የማስዋብ ሥራ በስፋት እየተሰራም ይገኛል። በዚህ መዲናችን አዲስ አበባ የተለያዩ ኩራማይሌ ገጽታዎች ያሏት ውብ ከተማ ሆና የተነቃቃ ማህበራዊ ኢኮኖሚ ትጋቶቿ የወለዳቸው የተለያዩ ሰማይ ጠቀስ ቅንጡ አብረቅራቂ ህንጻዎቿ የከተማዋን በፍጥነት የመለወጥ ሂደትን የሚያንጸባርቁም ናቸው። መላው ኢትዮጵያውያንን አፍሪካውያንና ምራባውያንን ሳታበላለት መኖሪያ ቤታቸው ነችው መዲናችን አዲስ አበባ ብዙ ሰጣ በመላሹም የተዘነጋች ስትሆን አዲስ አበባ ልክ እንደ ስሟ ከስሟ ጋር ለማስተረቅ በጥቂት ልፋት የበዛ ትሩፋት ከሚሰጡ የተፈጠሩ ጸጋዎቿ ጋር ለማላመድ የዚህ ሰሞን የለውጥ ምራፍ ማጠንጠኛ ሆኗል። ታዲያ እኛም ከዚሁ ጋራ በተያያዘ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው መዲናችን አዲስ አበባን ልክ እንደ ስሟ ውብና ማራኪ ያደረጉ የተለያዩ አስደማሚ ፕሮጀክቶችን በተለይም ደግሞ መዲናዋን በማታ እይታዋን ያደመቁ አስደናቂ ፕሮጀክቶችን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው ከኛ ጋራ ቆዩ። መዲናችን አዲስ አበባ ተፈጥሮ አብስታ ሳሰስት የቻታ ገርበ መሆነ የምትታወቅ ሲሆን ነገር ግን ያላትን የተፈጥሮ ሀብት በአግባቡ ለመጠቀምና ለማልማት የዘመናት እድሜን ፈጅቶባታል። ሆኖም ግን አሁን ላይ ጊዜ ፈቅዶ ይህን ተፈጥሮ አብስታ የተረቻትን መዲናችን አዲስ አበባ ለማዘመን ከቅርብ አመታት ወዲህ የማይታመኑ የተለያዩ አስደማሚ ጉድ የሚያስቡ ስራዎች ተሰርተዋል። በዚህም አዲስ አበባን ለነዋ ቷ ለሀገርና ለዓለም እይታ ማረፊያ ለማድረግ ብዙ ስራዎች ተሰርተዋል። እንዲሁም ደግሞ እየተሰሩም ይገኛሉ። በዚህም ከጥቂት አመታት በኋላ አዲስ አበባን በአዲስ ገጽታ በፍሳሽ መዝረክረክ በቆሻሻ ክምችት በመጥፎ ሽታዎች በወንዝዋ ብክለት ነዋሪዎቿና ሀገር የሚያቋት የነበረችውን ከተማ አሁን ላይ ሌላ እይታ ሌላ መገለጫ ላይም ደርሳለች። የማገዶ መሰብሰቢያ የቆሻሻ ማጠራቀሚያ ሰፋ ያሉ ቦታዎች ታጥረው ለከንቱ ስራ ይውሉ የነበሩ
ስፍራዎች ዛሬ ላይ ትላንትን የሚያስቆጩ ምርጥ የመዝናኛ ስፍራዎችና የዓለም ህዝብ መዳረሻዎች ሆነዋል። ለምሳሌ የአሁኑ አስገራሚውና ሀገር ሁሉ ጉጅ ያለለት ሙሽሮችና ጥንዶች እየሄዱ ፎቶ የሚነሱበትና የሚዝናኑበት ወዳጅነት ፓርክ ቁጥር 2 ይህ ድንቅ ፕሮጀክት ሳይሰራበት በፊት በአዲስ አበባ እጅግ በጣም የድህነት መገለጫ ሰፈርና የፈራረሱ ቤቶች የጭቃ ቤቶች መኖሪያ የነበረ ሲሆን መረጃዎች እንደሚያመለክቱትም በዚያን ጊዜ በ50 ሳንቲምና በ25 ሳንቲም አንድና ሁለት ጉርሻ ምግብ ይሸጥበት የነበረ ቦታ እንደሆነም ታሪክ አመልካች ነው። ታዲያም አሁን ላይ ይህ ስፍራ እንደምትመለከቱት ምድረገነት የሚያስብል ስፍራ መሆን ችሏል። እንዲሁም ደግሞ ሰው ዝር የማይልበት ብሔራዊ ሙዚየም ዛሬ የዓለም ህዝብ መዳረሻ ከሆነ ውሎ አደር ብሏል። ታዲያም ምን ይሄ ብቻ? የመላው አዲስ አበባ ማለት ይቻላል ቆሻሻና ጉድፍ መመልከቻ የነበረው እንጦጦ ተራራም ዛሬ እንደምትመለከቱት የከተማችን አዲስ አበባ ዋና ፓርክ ሆኖ ይገኛል። ክረምት በመጣ ቁጥር ለአከባቢው ነዋሪዎች ሰቀቀን የነበረው ይህ በጥቅጥቅ ደኖች የተሞላ ስፍራ እንጦጦ ዛሬ ላይ የበርካቶች የሀገር ውስጥና የውጭ ሀገር ጎብኚዎች መዳረሻ እንዲሁም ደግሞ የዛሬዋ ውብ አዲስ አበባን ቁልቁል መመልከቻ ግዙፍ ማማ ሆኗል። ታዲያም የኢትዮጵያውያን መካከለኛ ቦታ የሆነችው መዲናችን አዲስ አበባ ወይንም በሌላኛው ስሟ ሸገር አሁን ስሟን የሚገልጹ የተለያዩ የአይንና የመንፈስ ማረፊያ ትክክለኛውና በርካቶችን የሚያስማማ መዳረሻ መሆኗን እየተመለከትን እንገኛለን። የአደባባይ መንገዶችና የምሽት ላይ መብራቶቿም የከተማዋን ስም የሚመጥኑ ገጽታና ደረጃ የተላበሱም እንዲሆኑ የማሻሻያ ለውጥ ላይ ይገኛሉ። በአዲስ አበባ ሰማይ ስር ከእንጦጦ የረር የካፉሪ ተራሮች ግርጌም ሰባት ወንዞች ያለምንም ከልካይ ቁልቁል ይፈሳሉ። እነዚህ ወንዞች ጀርባ በሰጧቸው ቤቶች ፍሳሽና ቆሻሻዎች አፍንጫ የሚያዝባቸው አዲስ አበባ ኡነትም ለዘመናት የተዘነጋች ሀብቶቿ ከጸጋነት ወደ መጥፎ ቦታዎች የተቀየሩ መሆናቸውን ምስክር ሆነው ለአመታት ቆሻሻን እያዳፉ ኖረዋል። አዲስ ገጽታ ውብ መልክን የማላበስ ስራ ከተማዋን የማስዋብ ስራ እነዚህን ወንዞች ከመነሻ እስከ መድረሻቸው ድረስ ተከትሎ የማስዋብ ስራ ሌላኛው ፕሮጀክት ነው። በዚህም ታዲያ አዲስ አበባ ዛሬ ላይ ከተፈጥሮ ሀብት ከአረንጓዴ ልማትና ከጤናማ የከተማ እሴቶች ጋራ በበጎ ለማስተሳሰር እየተጋች ያለች ከተማ ናት። የአዲስ አበባ እምብርት የሆነችው ፒያሳ አካባቢ በቅርብ ተመርቆ ለአገልግሎት ክፍት የሆነው ግዙፉ አዲዋ 00 ኪሎ ሜትር ፕሮጀክት በፊት ይህ አስገራሚ ሰፊ ሜዳ የፒያሳና የአራት ኪሎ አካባቢ ልጆች እንዲሁም ደግሞ ጊዮርጊስ አካባቢ የሚገኙ ልጆች ተሰብስበው ኳስ የሚጫወቱበት ባዶ ሜዳ እንደነበረም ይነገርለታል። እንዲሁም ደግሞ ቦታው በአዋራ የተሸፈነ ያለ ስራ ለዘመናት ቁጭ ያለም ነበር። ታዲያም ዛሬ ላይ ይህ ስፍራ የጥቁር ህዝቦች ኩራት የኢትዮጵያውያን የነጻነት ምልክት የሆነው የአድዋ ድል መታሰቢያ ግዙፍ ማረፊያ ሆኗል። በዚህ ስፍራ የሚመጡ ቱሪስቶች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ከቦታው የተገኙ የተለያዩ መረጃዎች አመልካች ናቸው። እንዲሁም በዚሁ አካባቢ አሁን ላይ ፒያሳን የማዘመን ስራ ሌት ተቀን በስፋት እየተሰራ ሲሆን በዚህ አካባቢ የተለያዩ አስደናቂ የሚማርክ እይታ የሚሰጡ የተለያዩ የመንገድ የምሽት መብራቶችና የተለያዩ የመንገድ ዳር የአረንጓዴ የአትክልት ንቅለ ተከላዎች እየተደረጉ ይገኛሉ። ከሰሞኑ አዲስ አበባን እንደ ስሟ አበባ ለማድረግ አስደናቂ ፕሮጀክቶች ማለትም የከተማዋን የማታ እይታን የሚያሳምሩ የመንገድ ላይ መብራቶች በስፋት እየተሰራ ያለ ሲሆን ከነዚህ መካከለም አዲሱ የሸራተን አዲስ መንገድ በከተማዋ ከተሰሩ ፕሮጀክቶች አንዱና ዋንኛው ነው። እኚህ ሸራተን አዲስ ሆቴል አካባቢ የተሰሩት የመብራት ፖሎች የተለያዩ ዘመኑ የደረሰባቸው ዘመናዊ ቴክኖሎጂ
ካሜራዎች የተገጠመላቸው ሲሆን እነዚህም CCTV ዘመናዊ ካሜራዎች ነጻ ዋይፋይ እና የተለያዩ መረጃ ማስተላለፊያ LED ስክሪኖች የኤሌክትሪክ መኪኖች ቻርጅ ማድረጊያ ቦታ እንዲሁም ደግሞ የአየር መረጃ መስጠት የሚያስችል ዘመናዊ አዳዲስ ቴክኖሎጂዎች የተገጠመላቸው ናቸው። ይህ ፕሮጀክትም የከተማዋን ገጽታ በመቀየር የአፍሪካ መዲናነቷን የሚያስመሰክር ከመሆኑም በላይ ለከተማዋ ነዋሪዎች ተጨማሪ አዲስ የመዝናኛ አማራጭ በመሆን እያገለገለ ይገኛል። ይህ የምትመለከቱት ስፍራ በተለይ ማታ ላይ ለአዲስ አበባ ሌላ ገጽታን የሚያላብስ ሲሆን ቦታው በከተማዋ የሚታየውን የትራፊክ ፍሰትና የሰዎች መጨናነቅን የሚያቃልል እንደሆነም ተነግሮለታል። ይህ የሸራተን አዲስ መንገድ በጣም በአጭር ጊዜ ውስጥ ተገንብቶ የተጠናቀቀ ግዙፍ ፕሮጀክት ሲሆን ይህ መንገድ ከሳይንስ ሙዚየም ተነስቶ ወደ ፍልውሃ የሚወስድ መንገድ ነው። ይህ መንገድ ወደ 450 ሜትር ርዝመት ያሉት ሲሆን እንዲሁም ደግሞ እስከ 40 ሜትርም የጎን ስፋት እንዳሉት ይነገርለታል። ታዲያም ለዚህ ውብ ስፍራ ልዩ ገጽታን የሰጡት ከአረንጓዴ ተክሎቹ በተጨማሪ በመንገድ ዳርና ዳር የተሰሩ ማራኪ የመንገድ ዳር የምሽት መብራቶቹ ናቸው። በተለይም ይህን ቦታ ልዩና ምቹ የሚያደርገው በአካባቢው በቅርብ ርቀት የሳይንስ ሙዚየም፣ አንድነት ፓርክ እና ወዳጅነት ፓርክ በዚህ አካባቢ መሆናቸው ቦታውን ልዩና ተመራጭ መዳረሻ ያደርጉታል። በተጨማሪም ከተማዋን ለማልማት በየአካባቢው ማለት ይቻላል የመንገድ መልሶ ግንባታ የተለያዩ ስራዎች እየተሰሩ ሲሆኑ ለአብነትም ከካዛንቺስ ተነስቶ እስከ ሜክሲኮ ያለው መንገድ እንዲሁም ደግሞ እስከ አፍሪካ ህብረት ድረስና በሌሎች ቦታዎች ላይ የተለያዩ አስደናቂ ስራዎች እየተሰሩ ይገኛሉ። እንዲሁም በአፍሪካ ጎዳና ላይ ከመስቀል አደባባይም ተነስተው እስከ ቦሌ ድረስ ባለው መንገድ ላይ በአብዛኛው የነበሩ እጽዋቶች የተዘበራረቀ ዝርያ ያላቸው በመሆናቸው ምክንያት ከውበት ማንጻር ችግር የነበረባቸው በመሆናቸው አሁን ላይም እነዚህን ለማስዋብ ወጥነት ያለው የዘንባባ ተክል እየተከናወነ ሲሆን እንዲሁም በቸርችል ጎዳናዎች ላይ ልክ እንደ ሸራተን አዲስ መንገድ ለትራፊክ እይታ እንቅስቃሴ የማይጋርድ ምቹ ለእይታም የሚያምር ገጽታ ያላቸው መብራቶችና የተለያዩ የአበባ ዝርያ ያላቸው ተክሎች እየተከናወኑ ይገኛሉ። ከኢትዮጵያ ሆቴል ወደ ፍልውሃ የሚወስደው መንገድም አዲስ አበባን ማታ ላይ አብረቅራቂና አስደሳች የሚያደርጓት የተለያዩ ዘመናዊ መብራቶችና የመንገድ ጥገናዎች የተደረገላቸው ሲሆን ይህም ለአካባቢው ለየት ያለ ድምቀትን አልብሶታል። እንዲሁም በዚህ ውብ ስፍራ ላይ የተለያዩ ዛፎችን ንቅለ ተከላ በማድረግ ለቦታው አስገራሚ እይታን ማላበስ ተችሏል። በዚህም እኚህ መንገዶች ሰፋ ያለ የእግረኛ መንገድ ያላቸው በመሆናቸው በእግር እየተንቀሳቀሱ አካባቢውን ለመቃኘት እድል የሚሰጡም ሲሆን ይህ ስፍራ እነተም እንደ ስሟ አዲስ አበባን አዲስ አበባ እንዳደረጋትም አመልካች ናቸው። በመንግስትና በአንዳንድ ቅን ባላብቶች እየተሰራ ያለው ከተማዋን የማስዋብ ስራ ለቀጣይ ትውልድ እንዲተላለፍ አሁንም ኢትዮጵያዊ ወንድማማችነታችንን ማጠናከር የሁሉም ዜጋ ኃላፊነት ነው እንላለን። ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን እንግዲህ እነዚህ ፕሮጀክቶች መዲናችን አዲስ አበባን ከማስዋባቸው በላይ በማህበራዊ በኢኮኖሚያዊ ትልቅ ፋይዳ የሚኖራቸውና ለበርካታ ስራ አጦች የተለያየ ስራ እድልን እየፈጠሩ ያሉ እንዲሁም ደግሞ መዲናችን አዲስ አበባን እንደ ስሟ ውብ በማድረግ ከዓለም ምርጥ ከተሞች ተርታ የሚያሰልፏት እንደሚሆኑም አንጠራጠርም እያል የዛሬውን በዚሁ አበቃን። በቀጣይ ለናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።